ውድ የህይወት ቲቪ ተከታታዮች በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ። ሰላም ይብዛላችሁ። ዛሬ የምንማረው ትምህርታችን ክፍል መልካም መሪ በህሪያት በሚለው ሐሳብ ስር ወደ 15 ነጥቦችን አብረን እንመለከታለን። መልካም መሪ በህሪያት ወይም መገለጫዎች ምንድናቸው በሚለው ዙሪያ ላይ ከሞላ ጎደል እንዳልኳችሁ እነዚህ ነጥቦች እንመለከታለን። መጀመሪያ ግን ከእግዚአብሔር ቃል መግቢያ እንዲሆነን ዘንድ መሳፍንት 5:2 ከእግዚአብሔር ቃል ከመጽሐፍ ቅዱስ አነባለሁ። በእስራኤል ውስጥ መሪዎች ስለመሩ ህዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመሰገኑ። ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልይ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግናለን። አንተ ትልቅ አምላክ ነህ። አንተ ኃያል አምላክ ነህ። ደግሞ አምላካችን ነህ፣ ፈጣሪያችን ነህ። በጌታ በኢየሱስ ክርስቶስ ስም ክብርን ለአንተ እናመጣለን። አባት ሆይ መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል የተባለልህ ቅዱስ መንፈስ ወደ እውነት እንድትመረን የቃል እውነት እንድታበራልን በአሁን ሰዓት እንድታስተምረን እንድትመክረን እንድትገስጸን ገንዘብ እንድታደርገን በጌታ በኢየሱስ ክርስቶስ ስም ለመን። ጌታ ሆይ ፈቃድን፣ ሐሳብህን፣ የልብን ናፍቆት የሚያገለግሉ መሪዎችን በምድራችን ላይ አብዛልን። በቤተ ክህነትም በሀገር መንግስትም እግዚአብሔር አምላክ ሆይ እነዚህ ጌታ ሆይ መልካም መሪዎች እንድታበዛልን መልካሞች መሪዎች እንድታደርገን በኢየሱስ ክርስቶስ ስም ለመንህ። ስለ ሁሉ ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ክብር ለእግዚአብሔር ይሁን። መልካም መሪ በህሪያቶች ወይም በህሪያት በሚለው ሐሳብ ከመነጋገራችን በፊት ግን ስለ መሪነት የቃሉ አመጣት ጥቂት ነገር መግቢያ ማለት ፈልጋለሁ። ይሄ መሪ የሚለው ወይም ረኛ መጋቢ የሚለው ቃል በመጽሐፍ ቅዱስ በብሉይ ኪዳን ከጥንትም ጀምሮ የታወቀና የተለመደ ቃል ነው። ነገር ግን እንደ አጠቃላይ በሴኩላሩ ዓለም ላይ መሪ የሚለው ቃል ትኩረት ያገኘው ከ19ኛ ክፍለ ዘመን እንደሆነ ይታመናል። በፈረንጆች አቆጣጠር 1300 ዓመተ ምህረት ሊደር ወይም ሊደርሺፕ የሚለው ቃሉ ራሱ በኦክስፎርድ ዲክሽነሪ ላይ ትርጉም ያገኘበት በ19ኛው ክፍለ ዘመን እንደሆነ ይታመናል። ስለዚህ ይሄ መሪ የሚለው ወይም መሪነት ላይ ትኩረት እየጨመረ በጣም አጠቃላይ የዓለም በአመራር ዙሪያ ላይ ያለው እይታ እየተቀየረ የመጣበትና በጣም እየጨመረ የመጣ እንደሆነ እንመለከታለን። በፊት የነበረው በተለያዩ መንግስት አስተዳደሮች የተለያዩ አመራር ስልቶች አሉ። ትኩረት የሚሰጠውም ያው እንደምናውቀው ሀገር መሪዎች በቀደሙት በተለያየ ስርዓት ጊዜ የሚሰጣቸው ንጉስ፣ ፕሬዝዳንት፣ ሊቀመንበር እያለ እየቀጠለ አሁን ግን የዓለምን ትኩረት እየሳበ ያለው መሪ ነው የሚያስፈልገው። ለአንድ ሀገር ለአንድ ድርጅት መሪ ነው የሚያስፈልገው ከምለው ትኩረት አንጻር መሪነት የሚለው ቃል ትልቅ ቦታ እያገኘ እየሰፋ እየጨመረ የመጣ ቃል እንደሆነ ለመገንዘብ ይቻላል። መግቢያ ላይ እንዳልኩት ይሁን እንጂ ግን ይሄ ቃል መሪ የሚለው ቃል ወይም መሪነት በመጽሐፍ ቅዱሳችን ላይ በቀደመው በኦሪት ጊዜም ጀምሮ በአይሁድ ላይ በእስራኤል ምድር ላይ እረኞች፣ መሪዎች፣ መጋቢዎች ነበሩ። እግዚአብሔር በተለይ በመሪዎች ዙሪያ ላይ የነበረው የልብ ሐዘን እና የልብ ስብራት ለመግለጽ እግዚአብሔር አምላክ በትንቢተ ሕዝቅኤል ላይ 22 ምዕራፍና እንዲሁም ኤርምያስ 5 ላይ ያለውን ቃል አሁንም ለመግቢያ ተጠቅሜባቸዋለሁ። ሕዝቅኤል 22:1 ላይ ሙሉ ክፍሉን ስታነቡት እግዚአብሔር በጣም በእረኞቹ በመሪዎቹ ያዘነበት በቤተ ክርስቲያንም ወይም በቤተ ክህነትም በመንግስት አስተዳደርም የነበሩ መሪዎች እረኞች
እግዚአብሔርን ያላስደሰተ አመራር ሰውንም ያላሳረፈ አመራር ለእግዚአብሔር ክብር የማያመጣ አመራር ሲመሩ ስለነበረ እግዚአብሔር ይሄን አይቶ በጣም በእስራኤል መሪዎችና ረኞች ላይ ያዘነበት ምክንያቱም አመራራቸው ፍትህ የሌለ ጉቦ ጭቆና በጣም ራስ ወደድነት ለመርነት የሾማቸው የጠራቸው እግዚአብሔርንም ሊመሩ የተሰጣቸው ህዝብንም ያላገናዘበ ራስ ወደድነትና ግዴለሽነት በጣም የተንሰራፈፈበት አመራር በበዛበት ጊዜ ላይ ነው እግዚአብሔር በተለይ ኤርሚያስ 5:1 ላይ ይህን ቃል እናነባለን። እንደምታውቁትም ትክክለኛ ፍትህ የሚሰጥና እውነትን የሚሻ አንድ የህዝብ አገልጋይ ማግኘት ትችሉ እንደሆነ እስቲ በአደባባይ ፈልጉ። ይህም ቢኖር ኖሮ እኔ ለኢየሩሳሌም ምሕረት ባደረግሁላት ነበር ይላል። እግዚአብሔር መሪ አጣው የመሪ ያለ ብለው በአደባባይ ላይ ማስተዋቂያ ያስነገረበት ክፍል ነው ኤርሚያስ 5። እንግዲህ በእስራኤል ላይ እንዴት ነው በሚሊዮን የሚቆጠር ህዝብ እንደነበረ ይታወቃል። ኋላም በራሳቸው አመጽ ምክንያት እስከ ምድር ገጽ እስከ ተበተኑበት በሚሊዮኖች የሚቆጠሩ ህዝቦች እንደነበሩ ይታወቃል። ኢቭን ናዚ የጨፈጨፋቸው በሚሊዮን የሚቆጠሩ እስራኤላውያን እንደነበሩ ይህ ታሪክ የሚናገር ነገር ነው። ስለዚህ በሚሊዮኖች መካከል እግዚአብሔር መሪ አጣሁት፣ እኔ ፈልጌ መሪ አጣሁት፣ እስቲ ፈልጉና እናንተ ውቀሱኝ፣ እናንተ እስቲ ታዘቡኝ፣ በአደባባይ ላይ ሂዱ፣ በየክፍለ ሀገሩ ሂዱ፣ በየወረዳ ሂዱ፣ በየቀጠና ሂዱ፣ መሪን ፈልጉ፣ እኔ ሰው አጥቻለሁ። ምን አይነት ሰው? እውነተኛ መሪ፣ ህዝብ አገልጋይ የሆነ መሪ፣ እኔን የሾምኩትን የጠሩትን እኔ የሚፈራ መሪ፣ ለሚመራ ህዝብ ግድ ያለው ጥሪ ያለው እውነተኛ መሪ አጥቻለሁ። በማን መካከል? በህዝቦች መካከል፣ በሚሊዮንስ ሰዎች መካከል እግዚአብሔር መሪ፣ እውነተኛ መሪ፣ ሪል መሪ አጣው ብለው እስቲ ፈልጉት፣ ፈልጋችሁ ታዘቡኝ፣ ገምቱኝ ብሎ እግዚአብሔር የተወዳደረበት እንወቃቀስ ያለበት ክፍል ነው ኤርሚያስ 5:1። አንድ ጊዜ የሰማሁት ታሪክ አለ። አለቃ ገብረሐና በቅኔ የታወቁ ናቸው። አንድ ጊዜ በጣም በትልቅ ገበያ ላይ የእጅ ባትሪ ይዞ በጠራራ ፀሐይ ገበያ ውስጥ ለውስጥ በገበያ መሃል ሲዘዋወሩ ሰዎች አይተው አለቃ ገብረሐና ምን እያደረጉ ነው? ምን እየፈለጉ ነው? በጠራራ ፀሐይ ባትሪ አብርተው ብለው ሲጠየቁ አለቃ ገብረሐና የመለሱት መልስ ሰው እየፈለግኩ ነው። ይሄ እብደት ነው። በጠራራ ፀሐይ ላይ በሺዎች መካከል ሰውን እፈልጋለሁ የሚያስብል የሚመስል ነገር ነው። ግን አለቃ ገብረሐና ቅኔያቸው በሚሊዮኖች መካከል ሁነኛ ሰው፣ ትክክለኛ ሰው፣ ሰው እግዚአብሔርን ልብ የሚያሳርፍ ሰው፣ ህዝብን ልብ የሚያሳርፍ ሰው፣ የሰላም ሰው፣ ትክክለኛ ሰው እየፈለግኩ ነው በሰዎች መካከል። እግዚአብሔርም ልክ እንደዚህ ያለ ይመስላል። ፈልጉ፣ በአደባባይ ላይ ፈልጉ። ይህ ቢኖር አንድ ሰው ቢገኝ እኔ ለእስራኤል ምሕረትን አደርጋለሁ። ስለዚህ እግዚአብሔር መሪን አጣሁ፣ የመሪ ያለ ዛሬ ብዙ ፕሮፌሽናልስ አሉ በሊደርሺፕ ብዙ የመምራት ስኪል ያላቸው ብዙ ተደራራቢ ዲግሪ ያላቸው እንደ ቤተ ክርስቲያንም እንደ ሀገርም አሉ። ነገር ግን የእግዚአብሔር የነፍሱ ጥያቄ የዲግሪ ጋጋታ አይደለም። አስፈላጊ ነው መማር፣ ብቃት አስፈላጊ ነው፣ ኪሎት አስፈላጊ ነው። ግን የእግዚአብሔር የዚህ ቦታ ላይ ጥያቄ እውነተኛ መሪ አጣሁት። ይማር፣ ይወቅ፣ ስኪልም ይኑረው፣ ግን እግዚአብሔርን የሚፈራ የጠራውን የሸሙን የሚፈራ የሚመራውን ህዝብ የሚያከብር አገልጋይ መሪ አጣው የሚል ጩኸት ዛሬም በዘመናችን በቤተ ክርስቲያንም በዓለም አስተዳደርም ያለ ይመስለኛል። እንደዛ ይረዳለሁ። ስለዚህ
ስለ አመራር የሊደርሺፕ ስኮላርስ ብዙ ነገሮች ትንታኔ ወይም ትርጉም ሰጥተዋል። መሪን በአንድ ቃል አይገለጽም፣ በአንድ ረፍተ ነገርም አይገለጽም። የተለያዩ የመሪነት ጠበብት በጣም ብዙ ብለዋል ስለ ሊደርሺፕ። ቅድም እንዳልኳችሁ በ19ኛ ዘመን ክፍለ ዘመን ጀምሮ ትኩረት አግኝቶ እየጨመረ የመጣ ለዓለም መንግስታት፣ ለኦርጋናይዜሽኖች፣ ለድርጅቶች፣ ለሀገር፣ ለሀገረ መንግስት ዛሬ ለውጥ ሊያመጣ የሚችለው መሪ ነው። እሱም ሪል መሪ፣ እውነተኛ መሪ። ስለዚህ ድሮ አመራር ማለት ጡንቻን ማሳያ ነበረ። አሁን ግን ከሰዎች ጋር አብሮ የመስራት ጥበብ ነው። ጥበብ መሆኑ እየሆነ መጥቷል ያለው ጆን ማክስዌል የተባለው የሊደርሺፕ ጠበብት ነው። ስለዚህ አሁን መሪነት አማራጭ ያደረገው አብሮ የመስራት ተማክሮ መስራት ተነጋግሮ መስራት አብሮ በመወሰን ላይ አቅጣጫ እየሰጡ የመምራት ጥበብ ነው። በፊት ግን እንግዲህ ጡንቻ ማለት አምባገነን ብቻውን ይፈልጥ የሚቆርጥ የሚወስን አይነት ሊደርሺፕ አሁን በዓለማችን ላይ አይሰራም። ስለዚህ መሪ ሞዴል፣ ምሳሌ፣ ፊተኛ ሊሆን የሚገባበት ነው። በቃሉ ትርጉም ስለ መሪነት ብዙዎች ብዙ ብለዋል ብያቸዋለሁ። አማርኛው እንዳለ ስትረጎም ያው እንደምታወቀው ወደፊት ማስኬድ ነው፣ ምሪትን መስጠት ነው፣ መንገድን ማሳያት ነው። መራ የሚለው ቃል አቅጣጫ አሳየ፣ መንገድ አሳየ፣ ከፊት ለፊት ምሪት ሰጠ የሚለው ትርጓሜ ይሰጣል። ግን የተለያዩ ሰዎች መሪ ማለት ከዚህ ያለፈ ነው፣ መሪ ማለት ከተባለው በላይ ነው ብለው የተለያዩ የመሪነት ጠበብት ወይም ስኮላርስ ብዙ ብለዋል። እዚህ ጋር ከተገለጸው አንዱ አመራር ማለት ሰዎችን ለአንድ የጋራ ዓላማ የማነሳሳት ብቃትና ፈቃደኝነት እንዲሁም ድፍረትን የማነሳሳት ብቃት ነው። አሁንም ጆን ማክስዌል እኔ ያለው መሪ ማለት ዝም ብሎ አይደለም። መሪ ማለት ኢኔሴንስ ሞባላይዘር ነው። ለአንድ ለጋራ ለታመነበት የሀገር ጉዳይ፣ የድርጅት ጉዳይ፣ የቤተ ክርስቲያን ጉዳይ፣ የአጥቢያ ጉዳይ፣ የቀጠና ጉዳይ እንደ ቃሎት መዋቅር አንድ ራዕይ ተብሎ አንድ ትልቅ ነገር የታሰበበትን ያን ከግቡ ለማድረስ ሰውን የመቀስቀስ የማንቀሳቀስ ብቃት ነው። መሪ ማለት ሞባላይዘር ነው፣ አንቀሳቃሽ ነው ይላል ጆን ማክስዌል። ለምሳሌ ህዝብን ሞባላይዝ ማድረግ፣ ገንዘብን ሞባላይዝ ማድረግ፣ ሀብትን ሪሶርስን ሞባላይዝ ማድረግ አቅም ያለ ሰው እሱ ሂዝ ሊደር የሚለውን ማክስዌል ይህን ይላል። ሌላ መሪ ማለት የማንቀሳቀስ እና ሌሎችን የማንቀሳቀስ የሚችል የሚለው ሀሳብ ብዙ ነገሮችን ነው የሚያንቀሳቅሰው፣ ብዙ ነገሮችን ነው ሞባላይዝ የሚያደርገው። ሰዎችን ለአንድ ለጋራ ዓላማ እንደተጠቀሰው ዓላማውን ግልጽ በማድረግ ብቃቱ የሚገለጠው ያ ሞባላይዝ ወይም የሚንቀሳቀስበት ወይም የሚያስተባብርበት ይዛ ዓላማውን ግልጽ ማድረግ ይጠይቃል። ግብን ማብራራት ፊንትው አድርገው ግልጽ አድርገው ለምን ገንዘብ እንደሚሰበሰብ ለመሰብሰብ እንደተፈለገ ለምን ያን ስራ እንዲሰራ እንደተፈለገ ሞባላይዝ ከማድረጉ ባለፈ ከመቀስቀሱ ባለፈ ግብን ግልጽ አድርገው ማብራራት በጣም ወሳኝ ነገር ነው። ከሌሎች ጋር ግንኙነት መፍጠር ኮሚኒኬሽን፣ ለዛ ደግሞ አፈጻጸም ላይ ታማኝነት በጣም ተጠያቂነት አስፈላጊ እንደሆነ ይታመናል። መሪ ማለት እንግዲህ የሚያንቀሳቀስ ለአንድ ለታመነበት ለአንድ ለተወሰነ ለትልቅ ራዕይ በሉት እቅድ ለዛ ጉዳይ ግብ ለማድረስ ወደ ግብ ለመምጣት ሰዎችን የሚነቀንቅ የሚያንቀሳቅስ ማለት ነው። በተለይ በመሩበት በመሪነት ዘመናቸው ላይ የህዳሴ ግድብ ከመገንባት አንጻር ያደረጉት የማንቀሳቀስ ሞባላይዝ የማድረግ ስታይላቸው በጣም ሊጠቀስ የተገባ እንደሆነ አምናለሁ። ሁላችሁም እንደምታስታውሱት ለብዙ ዓመታት ታስቦ ያልተሳካ የህዳሴ ግድብን ነገር ግን የቀድሞ ጠቅላይ ሚኒስትር ተነስተው ምንድን ያሉት የአባይን ግድብ እንገድባለን ብሎ ዝም አላሉም። እንገድባለን መገደብ አለብን የእኛ ውሃ ነው ብሎ ዝም ማለት ትርጉም አይሰጥምም፣ ሰዎችንም ለስራ አያንቀሳቅስም። ምንድን ያሉት እኛው በእኛው ለእኛው
ያባይ ግድብ ይገደባል። ያባይ ግድብ ሲገደብ እንግዲህ እኛው በእኛው ለኛ ሌላ ተጽኖ አለ። ይሄንን እንወጣለን ወኔ እብነት ድፍረት ነው እዚህ ጋር የምታየው በዚህ በማንቀሳቀስ ይደል ላይ ሌላው ገድበን ለቅለቀን እንቶ አንተውም አባይ ግድብ ሲገደብ ከ600 ኪሎዋት በላይ ኃይልን እናመነጫለን። ከዛስ ምን ይሆናል? ኃይልን ተንበሽብሸን አንቀመጥም ግማሹን እንሸጣለን ለጎረቤት ሀገሮች እኛም በበቂ ኃይል ተጠቃሚዎች እንሆናለን። ስለዚህ ዋና ግቡ ግን ከድህነት ወላል በታች ከለነበርበት እንወጣለን። ከ15 ዓመት በኋላ እያደጉ ካሉ ሀገር ተርታ እንመደባለን። ስለዚህ የኢትዮጵያ ህዝብ አዋቂ ልጅ ለዚህ ዓላማ ተነሳ አሉት። እኛ በእኛ ቻፕል ላይ የጥያቄ ሲመጣ የመጀመሪያ እጀነሰውት እኔ ነኝ በፈቃዴ። ለምን የተሰጠው የማንቀሳቀሱ ሂደት ደረጃን የጠበቀ አሳማኝ ግቡን ያመላከተ አሳታፊ ስለነበረ ለዚህ ለሀገራዊ ተልእኮ ለትልቅ ግብ እኔ የወር ደመወዜን ብዬ ቃል የገባሁት በፈቃዴ ነው፣ ተገድጄ አይደለም። ይህ እውነት ነው። ስለዚህ ሞባላይዘር መሪ ማለት የሚያንቀሳ ለአንድ ለትልቅ ለጋራ ዓላማ ለሀገር ጉዳይ ለቤተሰብ ጉዳይ ሰዎችን ዓላማውን ግልጽ አድርገው አብራርተው አስረድተው ስጡ አድርጉ ብቻ ሳይሆን ለምን እንደምድር ለምን እንደምሰጥ ይህን አሳይቶ የማንቀሳቀስ አቅም ይሄ ጉልበት መሪን ይገልጸዋል ማለት ነው። እኛ በቅርብ ጊዜ ስለ ኩርፍቱ ባለፉት ወራት ላይ የእኛ መሪዎቻችን ኩርፍቱ ላይ የተንጠላለ ግቢ አለ። የዛሬ 35 ዓመት የተሰሩ ስራዎች በቂ ነበረ። በጣም ትልቅ ጉዱ ያስባለ ስራዎች ነበሩ። ግን አሁን ደግሞ ይሄ አይደለም ወቅታዊ፣ በቂ ስራ አልሰራችሁም የሚል እንድምታ አምጥተው መሬት ሊቆረስብንስ የግቦሾቱ ከተማ አስተዳደር ይህን ጥያቄ ሲያነሳ የእኛ መሪዎች ለምን እንሰራለን? ጊዜ ነው የሚመጥን ነገር ብዙዎች የሚገለገሉበትን ለማህበረሰቡ ለኮሚኒቲ አገልግሎት የሚሰጠውን ነገር የሚመጥ ነገር እንሰራለን። ስለዚህ ገንዘብ አዋጡ ብሎ ቀሰቀሱ፣ ሞባላይዝ ያደረጉ፣ እኛም አብረን ተሳተፍን። አሁን በቁጥሩ መግለጥ በእነሱ የሚገለጥ ገንዘብ ተሰብስበዋል። ይሄ የሞባላይዝ የማድረግ የማንቀሳቀስ ለአንድ ለጋራ ዓላማ የእኛም ቤተክርስቲያን የቃለ ሕይወት ቅርብ ጊዜ ትውስታ ነው ብዬ መውሰድ እችላለሁ። ሌላው አመራር ማለት ተጽዕኖ ማለት ነው ይላል። አሁንም ሌላው ሰው አመራር ማለት የሊደርሺፕ ስኮላር ናቸው፣ የተለያዩ ሰዎች ናቸው። አመራር ማለት ተጽዕኖ ማለት ነው፣ ተጽዕኖ ፈጣሪ ማለት ነው። መሪ ማለት ተጽዕኖ ፈጣሪ። እንዴት ነው ተጽዕኖ የሚፈጥረው? ተጽዕኖ የሚፈጥረው ቅድም እግዚአብሔር በተሰላቸው አይነት አመራር ሳይሆን፣ እግዚአብሔር ልቡ በቆሰለበት አመራር ሳይሆን፣ ታማኝ በመሆን እውነተኛ በመሆን በጽድቅ በመምራት በፊቴ በመምራት ለሁሉ መካከለኛ ሆኖ በመምራት እውነተኛ በመሆን ከኮራፕሽን ነፃ በመሆን ካለ ነፃ በመሆን የሚመራ መሪ የተፈራ የተከበረ ተጽዕኖ ፈጣሪ ነው። አመራሩ ሳይናገር ሳያዝ የሚያዝ ተጽዕኖ የሚፈጥር ማለት ነው። ኢምፓክት ተጽዕኖ የሚያመጣ መሪ ማለት ነው። መሪ ማለት ተጽዕኖ ፈጣሪ ይላሉ። ሌላኛው የቅድሙ ጆን ያለው ለታመነበት ለተስማሙበት ለጋራ ዓላማ ሰውን የማንቀሳቀስ ሲል፣ እዚህ ጋር ደግሞ ጌሪ ዊሌስ የተባለ ሰው ሰዎች ለማድረግ የማይፈልጉትን ነገር የሚጠሉትን ነገር እንዲወዱ አድርገው አሳምኖ ለዛ ነገር ሰውን የማንቀሳቀስ አቅም ኃይል ማለት ነው። ይሄ በጣም ከባድ ነው። በጋራ የታመነ አይደለም። ሰዎች ማድረግ የማይፈልጉትን ነገር የማይወዱትን ነገር ያልገባቸውን ነገር እንዲገባቸው እንዲወዱት አድርጎ የማንቀሳቀስም አቅም ነው። የታመነበት ላይ ማንቀሳቀስ ሌላ ነገር ነው። ሰዎች ማድረግ የማይፈልጉትን የማሳመን እንግዲህ ቅድም መግቢያ ላይ እንዳልኳችሁ ቀደም ሲል እንደተናገርኳችሁ ጎሉን ትንትን አድርጎ በማስረዳት የሚመጣ ውጤት በማሳመን ወዴት እንደሚያደርስ የዛ ውጤት
በማሳመን ሰዎች እንዲወዱት ለዚህ ነበር እንደ ጎሽ እኔ ቃል ገበኝም ነበር ለዚህ ነበር እንደ ውጤቱ ላይ ሰክሰስ አምጥቶ የሚረኩበትን እስኪችሉ ድረስ ማንቀሳቀስ የምችል መሪ መሪ ይባላል እሱ part of መሪ ሌላኛው አንኛ ብዬ ጀምራለሁ አሁን ከበህሪያት መገለጫዎቹ ራስን የመምራት ዲሲፕሊን ያለው ይሄ ነጥቦቹን አሁን አነሳለሁ ቀደም እንደ መግቢያ ነው የሄድኩት ስካውን ይሄ ጢሞቴዎስ 3:2 ላይ ሁልጊዜ ከሽማግሌዎች ምርጫ ቅድመ ምርጫ ላይ የምንነበብ ጥቅስ ነው ብዙ ጊዜ ተነበዋል የተነበባው ነው ማን የነበበው ማለበት እዛ ውስጥ አንዱ ራሱን የሚገዛ የሚልቃል አለ ጢሞቴዎስ 3:2 ላይ ራሱን የሚገዛ ወይም ራሱን የመምራት ዲሲፕሊን ያለ መኖር አስፈልጋል ይሄ መሪ ራስን መግዛት ወይም ራስን መምራት ቀላል ነገር አይደለም መጀመሪያም ራሱን ያልመረሰው ራሱን መግዛት የማይችል ሰው ወደ መሪነት ለመምጣትም የተገባም አይደለም ስለዚህ ነው እንግዲህ ጳውሎስም አስተንክቆ ራሱን የሚገዛ ከተሰጣቸው ነጥቦች አንዱ ራሱን የሚገዛ ራሱን የመምራት ዲሲፕሊን ያስፈልጋል ራስን መምራት ቀላል አይደለም እንግዲህ ራስን መግዛት ከቁጥር ውጪ የሚያደርጉ አውት ኦፍ ኮንትሮል እንድንሆን የሚያደርጉ ብዙ ቻሌንጆች ብዙ ገጠመኞች አሉ በምን በሐላፍነት በመሪነት ስንኖር ነገሮች አልጋ ባልጋ እንዳይደሉ የቀደሙት መሪዎችም ያለፉበት መንገድ ታግሰው መምራት ለምን ነው ሳይሉ ጠብቀው ራሳቸውን ስሜታቸውን ጠብቀው የመሩት መርቶ ያሻገሩ ብዙ የሚጠቀሱ ሲመጥሩ መሪዎች አሉ በቤተክርስቲያንም ታሪክ በሌላውም በዓለም መንግስታት አመራር ወይም ጋቨርንመንታል ሊደርሺፕም ላይ እንደዚህ አይነት ትልቅ ጉንቱ የሆኑ ሰዎች አሉ ስለዚህ ራስን መግዛት በጣም ወሳኝ ነው የዚህ መገለጫ አንዳንዴ ንዴት ቁጣ መራርነት ለኔ በጓስም መልካም ያስብም አይታዘዝም ይንቀኛል ሹመቴን ለክላይን አልተቀበለም አይቀበልም እና የመሳሰሉ ትልልቅ መድረኮችን እየመረን ህዝብን እየመረን ከተመሪ ማከል ብቅ የሚሉ ነገሮች በአንድ ጊዜ እንደ መብረቅ የሚወርዱ ነገሮች ስሜትን የሚጎዱ ልብን የሚያቆስሉ ሲገጥሙ እንኳ መሪ ራሱን የመግዛት ራሱን የመምራት ዲሲፕሊን ወሳኝ ነው ምክንያቱም ይሄንን ማረካል ቻለ ለተሳደበው ከዛው መድረክ ላይ ከፑልፊት ስድብ የሚሰነዝር ከሆነ ለናቀ ወይም ዝቅ ላደረገው አጽፋ ለመመለስ ወይም ሸሚዝ ለሰበሰበ ቦክስ ለማታ እሱም ሸሚዝ የሚማዘዝ ከሆነ he's not leader ሊሆን አይችልም መሪ ሊሆን አይችልም መሪ ጥርሱን ነክሰው ጸልዮ በተለይ ክርስቲያን መሪ ጸልዮ ልበሰፊ ሆኖ ራሱን የመግዛት በጣም ትልቅ አቅም ያላቸው ፖቴንሻል አላቸው የመምራት ክህሎት ያላቸው ነገር ግን ራስን መግዛት ካለመቻል ነገሮቹ እንዲደፈርሱ መስመር እንዳይዙ መልክ እንዳይዙ ኮዝ ይሆናሉ ምክንያት ይሆናሉ ስለዚህ መሪ ራስን የመምራት ዲሲፕሊን ራስን የመግዛት ዲሲፕሊን በጣም ወሳኝ ነው ራስን እንዳትገዛ የሚያደርግ በጣም ብዙ ቁጥር ስለሌሉ ነገሮች ይገጥማሉና ነው መሪ ስለዚህ አንዱ የመልካም መሪ መገለጫ ወይም ከበሪያት መካከል ራስን የመምራት ዲሲፕሊን ወይም ራስን የሚገዛ መሆን አለበት ነው ሌላ ራስን ማወቅ በጣም አስፈላጊ እንደሆነ ይነገር እዚህ ጋር ቻርሎት ፒ ግልማን የተባለሰው እነተኛ ማነታችን እስክናው ድረስ መሆን ወደሚገባን ሁኔታ መራመድ አንችልም ይላል እነተኛ ማነትን ማወቅ እኔ ራሴ ማን ነኝ አስተዳደጌ እንዴት ነበር ቤተሰቤ ምን አይነት ቤተሰብ ነበር የኔ ያደኩበት መንደር ምን አይነት መንደር ነበር ይያበረታቱኝ ሰው ትሆናለህ አንድ ቀን ለጠቅላይ ሚኒስትር ትንሽውኝ አስብ ነበር እንዳሉ መሪ ትሆናለህ ይያሰበ ይተወራታታ በርታ ይተባልኩ ያደኩና ይወስ ይድፋ አንተ ሰው አትሆንም ሞራሌን የተሰበሩኝ ያሳደጉኝ ነኝ የኔ ጓደኞች ምን ይመስሉ ነበር ዲሲፕሊን ናቸው ዱርዬ ናቸው ሰፈሬ ምን ይመስል ነበር
ስለዚህ ያጠቃላይ አስተዳደግ ተጽኖ በቀጣይ በአርገ መሪ ሆነ ባለህበትም ላይ ተጽኖ በጎ ሳይሆን ኔጌቲቭ ተጽኖ ስላለበት ራስህን ለማወቅ እነዚህና ሌሎች ነገሮችን አሴስ ማድረግ ወሳኝ ነው። በሚታረጋው ውሳኔዎች በሚትሄደው ስታይሎች መሪነት በመርነት ስታይሎች መካከል ያንተ ማነት መገለጫው ከምን የመነጫ ከየት የመጣ እንደሆነ ያን ጠንቅቆ ማወቅ ራስን አጀስ ለማድረግ ለማስተካከል እግዚአብሔር የሚፈልገው ተመሪ የሚፈልገው መሪ ለመሆን ወሳኝ ነው። ምክንያቱም አሁን ስለ ማዘን ስለ ርሃሬ ተገፍቶ ተጠልቶ ተሰቃይቶ ጎዳና ላይ ወጥቶ ተቸግረው እግዚአብሔር ጥቶት በአንድ አጋጣሚ ከዛ ወጥቶ ትልቅ ቦታ የተቀመጠ ሰው ስራሩለት ሲያዝኑለት ያልተለማመደው ነገር በራሱ ወደዛ ማምጣት እግዚአብሔር ካረደ በስተቀር አስቸጋሪ ያደርገዋል። ስለዚህ ያደግንበት ይኖርንበት ማብረሰብ ጓደኛ ተጽኖ ስላለ እኔ ማን ነኝ ምን ነበር አስተዳደጌ በሰበ እንዴት ነው አሳደጉኝ ጎረቤቶቼ ጓደኞቼ እንዴት ነበሩ በሚለው ሰርቬ አርገው አጥንተው ራስን ለማገኘት መወከር አስፈላጊ እንደሆነ የመርነት ጠበብት ይሄን ይመክራሉ። ራስን የማሻሻል ዲሲፕሊን ለኛ ሶስተኛ ነው። በአንድም በሌላ ራስን ማሻሻል በጣም አስፈላጊ ነው። ስለዚህ እንደ እግዚአብሔር ቃል እንደ መንፈሳዊ መሪ አሁን የምናወራ አጠቃላይ ስለመርነት ነው ያወራለው። እስካሁን ወደ መንፈሳዊ መሪ ስናመጣ ራስን የማሻሻል ዲሲፕሊን ኢን ሴንስ በተለይም ከእግዚአብሔር ቃል እውቀት ጋር ከመጽሐፍ ቅዱስ በተለይ ቤዚክ ሆነ መሰረታዊ እውቀት ጋር ራስን ማላመድ ካልቻልንበት ለመምራት በጣም እንቸገራለን። በተለይ የቤተክርስቲያን መሪዎች በተለይ ትልልቅ ቦታ ላይ እግዚአብሔር በመንፈሳዊ ድርጅቶች ላይ እግዚአብሔር ያስቀመጠን ሰዎች ራስን ለማሻሻል በሁለት መልኩ እናያለን። በሰኩላሩም ዓለም ላይ በትምህርት ራስን ማሻሻል አፕዴት መሆን ከጊዜው ጋር ለመሄድ መፍጠን ማገላበጥ ማንበብ መማር በጣም ወሳኝ ነው። ካልሆነ ኮንሲኩዌንሱ የሚመጣው አደጋ ሰፊ ነው። ከበለ እግዚአብሔር ይሁን ቀጣዩን ክፍል ደግሞ በሁለተኛ ጊዜ አብረን እንመለከታለን። ዛሬ ስለነበረን ጊዜ እግዚአብሔርን እናመሰግናለን። በሚቀጥለው እንቀጥላለን።